ጤና ይስትልን በዛሬው ቪዲዮ ሁለት የወላጆችን ጥያቄ ልመልስላችሁ መጥቻለሁ የመጀመሪያው ጥያቄ ቃላትን እየነጣጠሉ መናገር የሚችሉ ሆኖም ግን አረፍተ ነገር መመሰረት የማይችሉና ከሰው ጋር በደም መግባባት የሚያቀታቸው ህጻናት እንዴት ቋንቋቸው ማሳደግ እንዳለብን የሚረዱ ስድስት ዋና ዋና ቲፖች ሁለተኛ ላይ ደግሞ የላም ወተትን በሚመለከት አንዳንድ ወላጆች ልጄ አራት ወሩ ነው አምስት ወሩ ነው የጣሳ ወተት መግዛት አልቻልኩኝም የላም ወተት እንዴት አርጊ ልጠቀም እንዴት ላዘጋጀው የሚል ጥያቄ ያቀርቡልኛል በተደጋጋሚ ና እነዚህ ሁለት ጥያቄዎች ልመለስ መጥቻለሁ አብራችን ቆዩ ይህ የብሩኪድስ ዩቲብ ቻናላችን ነው በዚህ ዩቲብ ቻናል ሰኞ ሮብና አርብ ሰባሳት ሰባሳት ተኩል ላይ ለእናንተ ለወላጆች በጣም ወሳኝ ሆነ መረጃዎች እያለቀቅ እንገኛለን ሁሉም ቪዲዮዎች እንድደርሳችሁ ከፈለጋችሁ ሰብስክራይብ አርጋችሁ የደቡብ ምልክቱ መጨን አትርሱ ስለዚህ ወደ መጀመሪያው ጥያቄ እንለፍ የመጀመሪያው ጥያቄ እናት ምን ትላለች ልጄ ብቻውን ቤት ውስጥ ነው ያደገው ባለማወቅ ስልክ ያይ ነበር አሁን ዘጋን ጭራሽ ስልክ ሆነ ቲቪ አቆምን ቀለሞችን እንስሳቶችን የቤት እቃዎችን ዘመኖቻችን በሙሉ ይጣራል የሚፈልገው ምግብና መጠጥም ይጠይቃል ሆኖም ግን ቅልጥፍ ያለ ወሬ ከሰው ጋር አልጀመረም እድሜው ደግሞ ሶስት ዓመት ከስድስት ሶሩ ነው ምን በጣም ጨንቆኛል እያለች ነው ስለዚህ ህጻናት እንግዲህ አፋቸው እንዲፈቱ ወይም ቋንቋ ንግግር እንዲችሉ ወደ አምስት ግብአቶች ያስፈልጋሉ እነዚህን ግብአቶች በባለፉ ቪዲዮ ሰርች የላችኋለው ምናልባት ያን ቪዲዮ ካልተመለከታችሁ ወደኋላ ተመለሳችሁ ከዛ ቪዲዮ ብትጀምሩ የተሻለ ነው የሚሆነው ያን ቪዲዮ ለማግኘት ብሩኪድስ የሚለውን ከታች ያለው ጽሁፍ ስትጫኑ ወደ ዋናው ቻናል ይወስዳችኋል በመቀጠል ቪዲዮስ ስትጫኑ ከዚህ በፊት የተሰሩ መቶ ሀምሳ ቪዲዮዎች አሉ እነዛ ቪዲዮዎች ላይ ያንን ቪዲዮ ታገኝቷላችሁ ማለት ነው ስለዚህ እነዛን ግብአቶች መሟላት አለባቸው በመቀጠል ደግሞ ማድረግ ያለባችሁ ወደ ስድስት ነገሮች ልንገራችሁ ስለዚህ መፍትሄዎቹ ነው ዛሬ የምናውራው ማለት ነው የመጀመሪያው መፍትሄ ቋሚ የሆነ የጨዋታ ሰዓት ማዘጋጀት ቲቪ እና ሙሉ ለሙሉ አቁሞ ቋሚ የሆነ የጨዋታ ሰዓትን ማዘጋጀት እንግዲህ የጨዋታ ሰዓት ስንል ከአዋቂ ጋር ሊሆን ይችላል ህጻናት ከህጻናት ጋር ሊሆን ይችላል በቃ ከስክሪን ታይም ሙሉ ለሙሉ ነፃ የሆነ ከሰው ጋር መግባባት የምንችልበት ቋሚ ሰዓት ያስፈልጋል ሁለተኛው መፍትሄ ደግሞ ተረት ተረትን ለህጻናት ማውራት ይህንን ገና ከአንድ ዓመት ተኩል ከሁለት ዓመት ጀምሮ ሁልጊዜ ተረት የምናወራላቸው ከሆነ ቃላት እንዴት መጠቀም እንዳለባቸው እየለመዱ ይሄዳሉ ከዛ በተጨማሪ ደግሞ ተረት ስናወራላቸው በመጠየቅ መሆን አለበት ስለ ውሻ ከሆነ ውሻው ምን ሆነ ውሻው እንደዚህ ሆነ አየሽ ውሻውን እያላችሁ እዛ ጨዋታ ውስጥ እዛ ተረት ውስጥ ልጆቻችሁ ማሳተፍ ይኖርባቸዋል። ሶስተኛው መፍትሄ ደግሞ አንድ ቃል የሚናገር ከሆነ ወደ ሁለት ቃል ያለው አረፍተ ነገር መውሰድ ለምሳሌ ሙዝ ብሎ ሲፈልግ ወይም ሙዝ ብሎ የሚጠይቅ ከሆነ ሙዝ ስጠኝ ሙዝ ልስጥህ ሙዝ እንካ እያላችሁ ልክ ያንን ኮፒ እንዲያደርግ ማበረታታት የሚፈልገውን ነገር በቃላት እንዲገልጽ ማበረታታት ዝም ብሎ ሲጠቁም ሙዝ ትፈልጋለ አፕል ትፈልጋለ ሙዝ ትፈልጋለ ወይስ አፕል ላርግልህ እያላችሁ አንዱን እንዲመርጥ ሲመርጥ ደግሞ ሙዝ እፈልጋለሁ እንዲል ደጋግሞ ደጋግሞ እንዲናገር ማበረታታት አራተኛው ደግሞ መዝሙር አብሮ መዘመር ከዛ በኋላ መዝሙር ውስጥ ያለውን አረፍተ ነገር ሁለቱን ወይ ሶስቱን ትመርጡና ዝም ብላችሁ ያለ ዜማ ደግሞ ትሉታላችሁ ለምሳሌ ወንድሜ ያውቀው የሚለውን ጥሩ መዝሙር ነው እና ከዛ ውስጥ እየነጠላችሁ ሶስት አራት ፍሬዞቹን እየነጠላችሁ እያወጣችሁ እንዲለው እንዲናገረው ማድረግ ለምሳሌ ውሃይን ጥጥጥጥጥ የሚለው ነገር በዜማ የሚል ከሆነ እንጠጣለን ጠጣለን ውሃን እያላችሁ በጨዋታ መልክ እያስመሰላችሁ ማናገር ይኖርባችኋል ማለት ነው አምስተኛው ደግሞ ምልክት ስላሳዩ ብቻ ወይም አንድ ቃልን ስላሳዩ ብቻ ያን ነገር ተረድታችሁ ወዲያው አለማድረግ ለምሳሌ ሲጠቁም ያን የጠቆመውን ነገር በትክክል በቃላት ቀይሮ እንዲናገር ማበረታታት መቻል አለባችሁ ውሃ ኩባያ የሚፈልግ ከሆነ ወይም እጃችሁን ጎትታችሁ ወደ ውሃ የሚወስዳችሁ ከሆነ ዋ ትፈልጋለ ትጠጣለ ዋለ ምድር ያላችሁ መጠየቅ ይሆን ነገር እንዲናገር ማለት ነው መኪና ሲል ቀይ መኪና መጣች ለምሳሌ ከአንድ ቃል ወደ ሁለት ቃል ከሁለት ቃል ወደ ሶስት ቃል እናንተ እየጨመራችሁላቸው ትክክለኛውን ግራምር ማሳየት ተገቢ ነው የሚሆነው ሌላ እኔ እኛ አንተ አንቺና እናንተ የሚሉትን ተውላጠ ስሞች በደብ ማሳወቅ ያስፈልጋል መርግጥ ተውላጠ ስም ተውላጠ ግስ ምና የሚባሉ ነገሮች ብዙ አይመቻችሁ ማቅ ግን አሁን እዚህ ጋር እኔ የሚለው ነገር እኔ ውሃ እፈልጋለሁ ወደሚለው ቃላት ወይም አረፍተ ነገር እንዲሻገርላችሁ ግዴታ ለልጆቻችሁ እነዚህን ተውላጠ ስሞች ማስተማር አለባችሁ አንተ ጎበዝ ልጅ ነ እኔ ጎበዝ ልጅ ነኝ አባባ ጎበዝ ነው እያላችሁ ማለማመድ ያስፈልጋል ማለት ነው እነዚህ መፍትሄዎች በጣም ወሳኝ ናቸው ከዚህ በተጨማሪ ደግሞ ሌሎች መፍትሄዎችም አሉ ሌሎቹ መፍትሄዎች ደግሞ ለምሳሌ ከአንድ ዓመት እስከ ሁለት ዓመት ላሉ ህጻናት ነገሮችን መጠቆም ቀላል ጥያቄዎች ለምሳሌ ማምየት ናት ውሃው የት ነው ወተት የቱ ጋር ነው እያላችሁ መጠየቅ መቻል አለባችሁ ከሁለት ዓመት እስከ ሶስት ዓመት ደግሞ ምንድን ያደረከው? ጭንቅላት ለምን ኮፍያን ያደረግከው ጎበዝ እያላችሁ የሚደረጉት ነገሮች በድርጊት እንዲገልጿቸው መናገር አለባችሁ ይሄ ዊች ኮስንስ የሚባሉት ዌር ዋት ዋይ የሚሉ ጥያቄዎችን መጠየቅ እንደዚ ስንጠይቃቸውን ቃላትን ለመጠቀም ያበረታታችኋል ይሄንን እንዴት የሚሉ ጥያቄዎችን በመደጋገም ቃላትን ሁለቴም ሶስቴ እየደጋገማችሁ ከዛ እነሱ እንኳን ባይመልሱት እናንተ መመለስ ይኖርባቸኋል ማለት ነው መጠየቅ መመለስ መጠየቅ መመለስ ያንን ሲለማመዱ እንዴት መመለስ እንዳለባቸው እያወቁ ይሄዳሉ ማለት ነው ከአራት ዓመት ጀምሮ ደግሞ ያሉት እንደ ቁጥሮችን ሰዓቶችን መጠየቅ ለምሳሌ ሁለት ወይም ሶስት ብርቱካን ተሰጡትና ስንት ብርቱካን አለ እዚህ ጋር አንድ ብርቱካን እዚህ ጋር ሁለት ብርቱካን ሶስት ብርቱካን እያላችሁ ያንን ደጋግማችሁ ደጋግማችሁ ማለት ስለዚህ እነዚህ የደብች ኮስችንስ ማን እንዴት ለምን ምና የሚሉት ጥያቄዎችን በተደጋጋሚ መጠየቅ ህጻናት ቋንቋቸውን ለማበልጸግ በጣም ወሳኝ የሆነ ነገር ነው ማለት ነው ስለዚህ እነዚህ መፍትዎች በሙሉ እየተጠቀማችሁ እንግዲህ መሞከር ይኖርባቸኋል ለውጥ ከሌለው ወይም እየባሰ የሚሄድ ነገር ከሆነ በጣም ካሳሰባችሁ በአካል መታችሁ ምን ማድረግ እንዳለብን መማከር እንችላለን ህክምና ራሱን የቻለ ህክምና አለው የራሱ የሆኑ ቴስቶች አሉት ቴራፒ አለው እነዚህ እነዚህን ከፈለጋችሁ ከታች ባሉ ስልኮች ደውላችሁ መታችሁ በአካል ማማከርም ትችላላችሁ ወደ ሁለተኛው ጥያቄ እንብ ሁለተኛው ጥያቄ ልጄ አራት ወሯ ነው የታሸገ ወተት ወይም የቆርቆረ ወተት ለመግዛት ውድ ሆነብኝ የላም ወተት ጀምር ግን እንዴት ማዘጋጀት እንዳለብኝ አላቅም የሚል ጥያቄ ነው ያቀረበን እንግዲህ ይህ ነገር

የዛኔ መጠቀም ያለብን የራሱ ዝግጅት አለው ይህን መጨረሻ ላይ ነግራችኋለሁ አሁን ግን ማወቅ ያለብን የላም ወተት የተከለከለበትን በተለይ ካንድ አመት በታች ቢያንስ አራት አምስት ፖይንቶች ልንገራችሁ የመጀመሪያው ምክንያት ማይፈቀድበት የደም ስለሚያመጣ ነው ለምንድ የደም አነስ የሚያመጣው የላሞተት በውስጡ ያለው ፕሮቲን ኬዜን የሚባሉ ለመፍጨት አስቸጋሪ ነው ከዛ በተጨማሪ ደግሞ አለርጂ ሊያመጡ የሚችሉ የፕሮቲን ዝርያዎች አሉት ቤታ ላክቶ አልቦሚን የሚባል ፕሮቲን አለ ይህ አንጀትን የሚያደማ ፕሮቲን ደግሞ በመቀጠል የደማነስ ያመጣል የአይር ንጥረት ያስከስታል ሁለተኛ የላሙሰት ማን ምክንያት ደግሞ አለርጂ ሊያስከስትባቸው ይችላል አንዳንዱ በትውከትና በተቅማጥ ሊሆን ይችላል አንዳንዱ ደግሞ በሽፍታም አለርጂ ሊያስቸግሩ ይችላል ሶስተኛ ማን ምክንያት ደግሞ ድርቀት ለሚያመጣ ነው ድርቀት በተለይ የላሞተት የሚጠቀሙ ህጻናት ላይ በጣም የተለመደ ነው ስለዚህ ይህን ጥንቃቄ ማድረግ ይኖርብናል ማለት ነው አራተኛ ምክንያት ማን መክርበት ምክንያት ደግሞ የላሞተት ለኮንታሚኔሽን ተጋላጭ ነው ብዙ ፕሮሰሶችን ስለሚያልፍ ከመጀመር ጀምሮ እስከ መጨረሻው ብዙ ኮንታሚኔሽን ሪስክ አለው ወይም የመበከል ሪስክ አለው እና ለተቅማጥም ለድርቀትም ተጋላጭ ስለሚያደረግ ለህጻናት ብዙ እኛ አንመክረውም ሆኖም ግን ግዴታ ከሆነ ግዴታ ከሆነ እናትም ከሌለች ምን ማድረግ እንችላለን ስናዘጋጀው አንደኛ በደንብ ማፍላት ስናፈላ መጠነኛ የሆነ ስኳር መጠቀም እንችላለን ይህንን የምንላችሁ ከልምድ ሳይሆን የዓለም የጤና ድርጅትና እንዲሁም የሴልስ ያዘጋጁት ይህ ብሮሸር አለ በዚህ ብሮሸር መሰረት የራሱ የሆነ የወተቱ ዝግጅት አለው ከአንድ ወር በታች ላሉ ህጻናት የላም ወተት 40 ኤሚል ከተጠቀምን ውሃ 20 ኤሚል መጠቀም እንችላለን እሱ ላይ አንድ ማንኪያ ስኳር አነስ ያለ ማንኪያ ወይም ቲስፖን የምንላት የሻይ ማንኪያ አነስ ያለ ስኳር መጨመር እንችላለን ይህንን መጀመሪያ ግን ውሃው የላሞተቱም ፈልቶ የቀዘቀዘ መሆን ይኖርበታል ማለት ነው ስናፈላው የላሞተቱም ስናፈላው ከስኳር ጓር ቢሆን የተሻለ የሚሆነው ከአንድ ወር እስከ ሁለት ወር ላለ ህፃን ደግሞ 60 ኤሜል ከላሞተት 30 ኤሜል ከውሃ እንግዲህ እንደ የርሜያቸው ይህን ቴብል እያያችሁ ማዘጋጀት ይቻላል ሆኖም ግን ይሄ የመጨረሻ አማራጭ ነው እናትም ከሌለች ሌሎችም ወተት አይነቶች ማናገኝ ከሆነ ነው እንጂ ይሄ ቤስት ፎርሙላ ወይም ትክክለኛ የላም አዘገጃጀት አዘጋጃጀት ነው ብዬ አላምንም ለምንድን ነው እንደዚ ያልኩት የሚያመጣውን ጉዳት በአይናችን ስላየ በህክምን ነው ማለት ነው ስለዚህ ይህን ዝግጅት እንግዲህ ቴብሉን እያያችሁ በዚህ መልኩ ማዘጋጀት ትችላላችሁ በአጭሩ ግን ሁለት እጁን ከላም ወተት አንድ እጁን ከውሃ በማድረግ ማቀላቀልና ትንሽ ስኳር አድርጎ መጠቀም እንደ መጨረሻ አማራጭ አድርጎ መጠቀም ይቻላል ማለት ነው ይህን ይመስላል የላም ወተት ሌላው እዚህ ጋር የምነገራችሁ ነገር ምንድን ነው ከስድስት ወር ከሰባት ወር ጀምሮ ላሉ ህጻናት በውሃ መበረዝ ወይም መቀላቀል አይመከርም ምክንያቱም የላም ወተት ውስጥ ራሱ ያለው ውሃ በቂ ስለሆነ ሆኖም ግን ከስድስት ወር በታች ከሆነ ብቻ ነው በውሃ የሚበረዘውም ስኳር የሚጨምረው ከስድስት ወር ከሰባት ወር በላይ ላለው በውሃ መበረዝ አያስፈላጊ አይደለም አብስለን የምንጠቀመው ከሆነ በቂ ነው ሌላው ጥያቄ ደግሞ መጠኑስ ምን ያህል እንስጣቸው የሚለውን ነው የላም ወተት እየበዛ ከሄደ ቅድም ያልኳችሁን ችግሮች የደማነሱን ምኑን ምኑንም ሊያመጣው ይችላል ስለዚህ በተቻለ መጠን ከግማሽ ሊትር በታች ነው መስጠት ያለብን ከግማሽ ሊትር ማለት ከ500 ሲሲ በታች ከግማሽ ሊትር በላይ ከወሰዱ ህጻናት ለደማነስ ለድርቀትና ለሌሎች ችግሮች ተጋላጭ ይሆናሉ እንግዲህ ጥያቄ ካላችሁ ኮሜንት አድርጉልን እንዲሁም ለብሶ እንዲደርስ ላይክ አድርጉት ጥያቄዎቻችሁን ደግሞ ከታች አስፍሩልን እሱን ደግሞ በሌላ ዝግጅት ይዤላችሁ መጣለው እኔ ዶክተር ፋሲል ለኝ መልካም ጊዜ